የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አባላት ዛሬ እርስ በርስ ካደረጉት ትውውቅ ባለፈ ኮሚሽኑን ለማቋቋም በወጣዋች በግልጽነት ዙሪያ ኮሚሽኑ በቶሎ ደስራ በሚገባበትና ሌሎች ጉዳዮች ላይ ጥያቄያቸውን አቀርበው ምላሽ ተሰጥቶባቸዋል። ካነሷቸው ጥያቄዎች መካከል መንግስት ኮሚሽኑን ለማቋቋምና በአስተዳደር ወሰንና ማንነት ጉዳዮች ዙሪያ የሚስተዋሉ ችግሮችን በዘላቂነት ለመፍታት ቁርጠኛ የመሆኑን ያህል የኮሚሽኑ አባላት ስራቸውን ያለ ጣልቃ ገብነት እንዲሰሩ ለማድረግ ምን ያህል ዝግጁ እንደሆነ ጠይቋል። ይሄ ኮሚሽን ምን ያህል ነጻነቱን ጠብቆ መንግስትም እንደ መንግስት እጁን ሰብስቦ ኮሚሽኑ በነጻነት ስራውን ይሰራል የሚል ነገር ግልጽ አርገን ብንነጋገር ይሄ 3 ጄኔሬሽን ዜጎችን ማህበረሰቦችን ህብረተሰብን እያሰጋ እየፈተነ ያለው አጀንዳ በዚህ አግባብ ሊፈታ ይገባል የሚለውን በነጻነት የመፍትሄ አካል ሆነን ነው። ተካረን የመሸናነፍ ጥያቄ አይደለም። ይሄ ኮሚሽን ስከታማ ሊሆን ከተፈለገ መጀመሪያ እዚህ ቤት ውስጥ ከመመሳሰል ካድርባይነት በመውጣት በሐሳብ ሜሪት በመደማመጥ የተሻለውን ለሀገር በማበረከት ይሆናል ማለት ነው። ከዚህ ባለፈ ኮሚሽኑን ለማቋቋም በወጣዋጅ ላይ የኮሚሽኑ የስራ ጊዜ እስከ 3 ዓመት የሚለው አሁን ባለው ተጨባጭ ሁኔታ በሀገሪቱ የተለያዩ አካባቢዎች ከአስተዳደርና ወሰንማነት ጋር ተያይዞ ለሚነሱ ችግሮች ኮሚሽኑ የመፍትሄ ሐሳብ ለማቅረብ 3 ዓመት መጠበቅ አለበት ወይ የሚል ጥያቄም ተነስቷል። ልናቃልል ያሰብነው ጉዳይ በፍጥነት እርምጃዎች የማይወሰዱበት ከሆነ ፈጽሞ ልናቃልለው የማንችልበት ደረጃ ላይ በአጭር ጊዜ ውስጥ ይደርሳል የሚል ስጋት ነው ያለኝ። ስለዚህ የጉዳዩን እርጀንሲ ግምት ውስጥ አስገብቶ ለዚህ ኮሚሽን ብቻ አይደለም መንግስት በራሱም ስለሚሰራቸው ስራዎች ማሰብ ይኖርበታል ብዬ ነው። ሁሉም ነገር እየተጠራቀመ በሶስት ዓመቱ መጨረሻ ርክክብ ማድረግ ሳይሆን ከወዲሁ ማፕ አርጎ ፕራዮሪቲ የሚጠይቁ ጉዳዮችን ለይቶ የተቻለውን ያህል በፍጥነት ምላሽ እያገኙ በአንዱ ክወና ላይ ልምድ ወስዶ ሌላውን አድሬስ እያደረጉ የመሄድ አቅጣጫ ነው የሚኖረን። የኮሚሽኑ አባላት ምንም እንኳን ስራቸውን ሰርተው በቀጣይ በማያዳግም መልኩ ለችግሮች ምላሽ ለመስጠት ቢፈልጉም ከመደበኛ ስራቸው ጋር ደርበው ስራቸውን ስለሚሰሩ ምን ያህል በየ15 ቀኑ መገናኘታቸው ለችግሮቹ መፍትሄ ለመስጠት ይረዳል ተብሎ እንደታሰበም እንዲሁ ተጠይቋል። የግጭቶቹ መጠን መብዛትና ስፋት እንደገና ደግሞ የዚህ ኮሚሽን እንደዚሁ ሳሟት በትርፍ ጊዜ ብቻ እየሰራ ለዛውም በየ15 ቀኑ ምናልባት አንድ ጊዜ ከዛም ያለፈው ለሶስትም ጊዜ ሊገናኝ ይችላል። በዚህ መንገድ ላይክ እንደ ትርፍ ስራ አይነት አድርጎ ተይዞ እነዚህን ሁሉ ጥያቄዎች መፍታት ይቻላሉ። እንደው ዝም ብሎ ተበትኖ 15 ቀን ላይ ተገናኝቶ እንደገና የመጠራራትና የመንቀሳቀስ ሳይሆን ያንዳንዱን ጊዜ ከመደበኛ ስራችን ጋር አጣጥመን የምንሰራበት መስክ ላይ የሚጠይቁ ሁኔታዎች ይኖራሉ። የህብረተሰብ ውይይት መድረኮች ይኖራሉ። ለዚህ የሚያስፈልግ ሰፊ ደጋፊ ኃይል ማንቀሳቀስና መምራት ያስፈልገናል። 15 ቀኑ የራቀ በሆነበት ጊዜ ደግሞ አስቸኳይ ጊዜ አሰራርን አስቀምጠን ልንጠቀም እንችላለን። በሌላ በኩል በሀገሪቱ ከአስተዳደር ወሰንና ማንነት ጋር ተያይዞ መንግስት ጋር የቀረቡ ጥያቄዎችን ኮሚሽኑ ማግኘት የሚችልበት ሁኔታ እንዲመቻችላቸውም አባላቱ ጠይቀዋል። የማንነትም ሆነ የድንበር ጥያቄዎች ምናልባት ባለፉት ጥቂት ዓመታት በስፋት ተነስቶ እንደሆነ እንጂ የቆዩ አሉ እና ስለዚህ ከዛ አኳያ እንቅስቃሴ ሲያደርግ ነበር የፌዴሬሽን ምክር ቤት እና ከዛ አኳያ የፌዴሬሽን ምክር ቤት በእነዚህ በሁለቱ ጉዳዮች ላይ የሰሯቸውን ስራዎች በእነዚህ ጉዳዮች ላይ ለማግኘት ይቻላል ወይ? ለጠቅላይ ሚኒስትር ጽህፈት ቤት የቀረቡ የሚታወቁ በሺዎች ከሚቆጠሩ አቤቱታዎች ለዚህ ኮሚሽን ይሄ ኮሚሽን ከተደራጀባቸው ጉዳዮች ጋር የተያያዙ የተለዩ አሉ። አሁኑኑ መነሻ የሚሆኑ ማለት ነው። ፌዴሬሽን ምክር ቤት የቀረቡ፣ ህዝብ ተወካዮች ምክር ቤት የቀረቡ የተለያዩ የፍትህ አካላት ሌሎችም እንዲያውቋቸው የተደረጉ አሉ። ይሄን ለመነሻ ያህል ማሰባሰብ የመጀመሪያ ስራችን ይሆናል። በዚህ ላይ ተመስርተን ማፕ የማድረግ ዝርዝር እቅድ የማዘጋጀትና በዛ መርሃ ግብር የስራ ክፍፍል አድርገን የምንጓዝበት ስራ ይሆናል ማለት ነው። በቀጣይ ሁለቱ ኮሚሽኖች ስራቸውን ተናበው መስራት እንዲችሉ ከወዲሁ መንግስት አስፈላጊውን ነገር እንዲያመቻች የኮሚሽኑ አባላት የጠየቁ ሲሆን ለስራቸው መሳካት መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግም ተነግሯል። አስፈላጊ የሆኑ ድጋፎች በኮሚሽኑ ፍላጎትና በኮሚሽኑ መነሻ
ምቹ ሁኔታዎችን የመፍጠርና የመደገፍ ስራ ነው። ከዛ ያለፈ ጣልቃ ገብነትና ከዛ ያለፈ ወደ ግራ ወደ ቀኝ የሚረግጥ አካሄድ አይኖረውም። ተቋሙ ለዚህ የሚሆነውን ኃላፊነት ነፃ ሆኖ ያመነበትን የመፍትሄ ሀሳብ መነሻ ያንን የማቅረብ ኃላፊነት አለበት ማለት ነው። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን በሰብሳቢነትና ምክትል ሰብሳቢነት የሚመሩ አባላትን ለመምረጥ ቀጣይ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለማካሄድ ቀጠሮ ተይዟል።